ጠቅላይ ሚኒስትር አብይ አህመድ ይህንን ኃይል ካላስቆምን ይውጠናል ሲሉ ፍርሃታቸውን የገለጹበት አንድ ኃይል እንሆ ግራው ጥቶ መላው ሀገርን እያስለቀሰ የማይገፉት ተራራ ሆኖ ከፊታቸው ጉብ ብሏል ሊዮኔል አንድሬስ ሜሲ እትብቱ ያልተቀበረባት ኢትዮጵያን እምቧን ሲያብስ የራሷ ልጆች ግን ስጋዋን ገፈው በአጥንት አስቀርተዋታል ከሰሞኑ ይፋ የሆነው ጉምቱ ባለስልጣናትን የጫነው የሙስና ጉድ መውጣቱን ተከትሎ ታዲያ ጠቅላይ ሚኒስትር ክፍያ አሜሪካ ካቢኔያቸውን በዚህ ሰብስበው ብልጽግና ውስጥ ሙስና የለም ያሉበትን ያፋጠጠ ሆኗል ነገር አለሙንም ደበላልቁታል ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ጠቅላይው ይህንን ኃይል ጩካል ቋጨ ነው ይውጠናል ያሉበት ነገር እንሆ አሁን ላይ እግር አውጥቶ ሀገርን እያስለቀሰ የማይገፋ ተራራም ሆኗል መላ ኢትዮጵያን ምስጋናቸውን የቸሩት ሊዮኔል አንድሬስ ሜሲ ለኢትዮጵያውያን አለው ሲል ወዲ ግን በኢትዮጵያውያን የተመረጡ ባለስልጣናት ጨምሮ ለወዳቸው አዳሪዎች መላው ኢትዮጵያንን እያስለቀሱ ነው ከሰሞኑ ይፋ የሆነው ግምቱ ባለስልጣናት ነው የሙስና ጉድ መውጣቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ካቢኔያቸውን በዚህ ሰብስበው ብልጽግና ውስጥ ሙስና የለም ያሉበትን ያፋጠጠ ሆኗል። በጠመንጃ አፈሙዝ ያለቀሰችው ኢትዮጵያ የጥይት እሩም ተውጋብ ሲልላት በሙስና ቅርጥፍ አድርገው በሚበሉ ቡድኖችም ደምንባ ነው ኢትዮጵያ ቆመ የሄደ ሁሉ ጤነኛ አይደለም እንደሚባለው ኢትዮጵያ ቆማ ስትታይደና ብትመስልም የሙስና ነገር ግን ሀገርን እያስለቀሰ ነው ሰለሞኑ የብሔራዊ ቲያትር አዲሱ ህንፃ ግንባታ ላይ 15 ቢሊዮን ብር የት እንደገባ አይታወቅም 50 ሚሊዮን ብር ካሳ ይከፈልበታል የተባለው የአጂማ ጫጫ መስኖ ልማት ፕሮጀክት ደግሞ ከ95 ሚሊዮን ብር በላይ ተከፍሎበትም መንግስትን ጉድ ማስባሩን የተገለጸው ካልደፈረሰ አይጠራም የሙስና ነገር ይህን ነገር ብለን በዛሬው ጥንቅራችን በኢትዮጵያ ላይ የጉድ አገር ስላስባለው የሙስና ቅሌት ብሎ ከዚህ በተጨማሪ ወደ ምርጫ ቦርድ ጎራ ብለን ሶስት ፓርቲዎች ምርጫ ቦርድ ላይ ያቀረቡትን ወቀሳና ምርጫ ቦርድ አስቸኮ ማሳሰቢያ ስላወጣበት ፓርቲ የምንነግራቸውናል አብራችን ሆኖ መልካም ቆይታ በኢትዮጵያ የተንሰራ ሙስና ህዝብን እያማረረ ነው ትላንት መናጢ ዳሃ የነበሩ ግለሰቦች በአንድ አዳር ቢሊየነር ሆነው እየታዩ ነው ከትራፊክ እስከ ቀበሌ ከትምህርት ቤት እስከ ሚኒስቴር መስሪያ ቤት ከፓርቲ እስከ ግለሰቦች የተንሰራ ሙስና ሀገርን እያደቀቀ ህዝቡንም እያስለቀሰ ነው ብዙዎች ይችን ሀገር በቁሟ ተበላች አለቀች መንግስት መፍትሄ ስጠን እያሉ ነው ጠቅላይ ሚኒስትር ዶክተር አብያ ምርከሰሞኖ የፓር ፓርቲያቸውን ማዕከላዊ ኮሚቴ ሰብስበው ባደረጉት ገለጻ ላይ ግን ሙስና እንደ ሀገር እንደ ፓርቲም ስጋት እንደሆነ በገለጹበት በዚሁ ንግግራቸው ላይ ቀጠል አድርገው አንድ ነገር ተናግረው ነበር በእርግጠኝነት ይላሉ ጠቅላይ ሚኒስትሩ በእርግጠኝነት የምነግራቸው ውስጥ ተቋማዊ ሙስና የለም ነገር ግን ሌብነት አለ ብለዋል ከመሬት ጋር የተገናኘ ሌብነት አለ ያሉ ጠቅላዮ ኮንትራት የሚሸጡ ግለሰቦችና ጥቂት ቡድኖች አለ መታወቂያ ወቂያ ለመስጠትና በመሳ ሰሉት ገንዘብ እየተቀበሉ ህዝብ ያማረሩ ሌቦች አሉ በሌብነት ያገኙትን ገንዘብ ተጠቅሞ ደግሞ አክቲቪስት በመግዛት ስልጣናቸውን የሚያደላድሉ ባለስልጣናትም አሉ ሲሉ ነበር ጠቅላይ ካቢኔያቸውን በሽሙት ሲገርፉትም የታዩትም በመሬት በብሔር በቡድን ተጠላልፈናል ያሉት ጠቅላይ ሚኒስትሩ ይህ ሁኔታን መቀየር ካልቻልን መንግስትን መቆጣጠር ይፈጠርና ሀገር ማፍረስ ይጀመራል ሲሉ ነበር ፍርሃታቸውንም የተናገሩትም ታዲያ የጠቅላዩ ስጋ ጉዳት በግልጽ የሚያሳየ የሙስና ዜናዎች ከሰሞኑ ተከታትለው እየወጡ ነው መሬትና ፕሮጀክቶች ላልተገባ ጥቅም ያሉ ፕሮጀክቶችም በኢቢሲ ዜና ይፋ ተደርገዋል አንደኛው የብሔራዊ ቲያትር አዲስ ፎቅ ግንባታ ፕሮጀክት ነው በዚህ ፕሮጀክት ላይ ጉድ የሚያሰኝ የሙስና መረጃ ነው ይፋ ይወጣው በሶስት አመታት ጊዜ ውስጥ ለማጠናቀቅ በማለም በ2011 ዓ ም ላይ ግንባታ የተጀመረው ይኸው የኢትዮጵያ ብሔራዊ ቲያትር አዲስ ፕሮፌሽናል ለንጻ ግንባታ ግንባታ በጊዜው ባለመጠናቀቁ ምክንያት በመንግስት ላይ ከ1.5 ቢሊዮን ብር በላይ ኪሳራ አስከትሏል በከተማና መሰረተ ልማት ሚኒስቴር የፌዴራል መንግስት ህንጻዎች ግንባታ ፕሮጀክት ጽህፈት ቤት ከአፍሮጽዮን ኮንስትራክሽን ኃላፊነት የተወሰነ የግል ማህበር ጋር የህንጻውን ግንባታ ከ14 ቢሊዮን ብር በላይ በሆነ በጀት በሶስት ዓመት ውስጥ ሰርቶ ለማጠናቀቅ ውልታ እንደነበር ነው የፕሮጀክት ጽህፈት ቤቱ ዋና ስራ አስኪያጅ የሆኑት ኢንጂነር ዛራ አብዱላሂድ በተለይ ለኢቢሲ ሳይበር የገለጹትም ይሁን እንጂ ተቋራጭ ኩባንያው በነበረው ደካማ አፈጻጸም በአንድ ዓመት ስድስት ወር ጊዜ ውስጥ ብቻ ቢያንስ እንኳን 22% መስራት የነበረበት ቢሆንም መስራት የቻለው ግን ፐርሰንት ብቻ በመሆኑ በግንባታው ላይ ከፍተኛ መጓተት መፈጠሩን አመላክተዋል በመሆኑ ሙሉ እንዲቋረጥ እንደተደረገ ነው የተጠቆመው ይህ እንግዲህ በመንግስት ውስጥ የተሰገሰጉ ሌቦች እንዴት ከፕሮጀክቱን የያዙት አካላት ጋር በመመሳጠር እንደሚበሉ ማሳያ ሆኗል። መንግስት ሊዋጋው ሊዋጋውና በከፍተኛ ፍጥነት ሊያስቆመው የሚገባ መንግስታዊ ሌብነት መሆኑም ታይቷል ሲ በዘገባው ላይ ጥፋተኛ ስለተባሉት አካላት ያለው ነገር ባይኖርም የሚመለከቱ አካል ግን የእርምት እርምጃ እየወሰደ እንደሆነ የዘገበው በአሁኑ ወቅትም የዚህም ፕሮጀክት ግንባታ ስራ በጥራትና በፍጥነት ለማጠናቀቅ ቀደም ሲል በተለያዩ ፕሮጀክቶች ስራዎች ላይ ከነበረው የተሻለ የስራ አፈጻጽም በመነሳትም ኦቪድ ግሩፕ ከተባለ አገር በቀል ፕሮጀክት ጋር በቀጥታ ውል ተገብቶበትም የግንባታ ስራው በመፋጠል ላይ እንደሚገኝም የፌዴራል መንግስት ህንፃዎች ግንባታ ፕሮጀክት ጽህፈት ቤትን Star would go. የኢትዮጵያ ብሔራዊ ቲያትር አዲስ ፕሮፌሽናል ህንፃ ግንባታን በቀጣይ ሶስት ዓመታት ውስጥ ለማጠናቀቅም አዲሱ ተቋራጭ ኩባንያ ኦቪድ ግሩፕ በ29 ቢሊዮን ብር ገንብቶ ለማጠናቀቅም እየሰራ መሆኑን ነው የጽህፈት ቤቱ ኃላፊ ኢንጂነር ዛራ አብዱላ ሄድ ያመላከቱትም በአዲሱ ውል መሠረት ከሶስት ዓመታት በኋላ ይጠናቀቃል ተብሎ የሚጠበቀው የኢትዮጵያ ብሔራዊ ትያትር አዲስ ፕሮፌሽናል ህንፃ ግንባታ በ6200 ካሬ ሜትር ላይ ሲሆን ሁለት ቤዝመንቶች እና 11 ፎቆች ከፍታ እንዲኖረው ተደርጎ ነው በመገንባት ላይ የሚገኘው መንግስትና የሚመለከታቸው አካላት ግን በቅርበት ከተከታተሉትና እና ድጋፍ በት ተባለው ጊዜ ማጠናቀቅ እንደሚቻል ግንባታውን በበላይነት እየተቆጣጠረ ያለው የፌዴራል መንግስት ህንፃዎች ግንባታ ፕሮጀክት ጽህፈት ቤት አመላክቷል ሌላው ከሰሞኑ የሰማ ነው የሙስና ነክ መረጃ ደግሞ ወደ አማራና ና ኦሮሚያ ክልል አዋሳኝ ላይ እየተሰራ ያለ የመስኖ ፕሮጀክት ላይ ይወስደናል ምን ተፈጠረ ስንል ፕሮጀክቱ የአጂማ ጫጫ መስኖ ልማት ፕሮጀክት ይባላል በኦሮሚያና በአማራ ክልሎች አዋሳኝ ድንበር ላይ የሚገኝ ፕሮጀክት ሲሆን በበላይነት የሚመራው በመስኖና ቆላማ አካባቢ ሚኒስቴር መስሪያ ቤት ነው በመስኖና ቆላማ አካባቢ ሚኒስቴር የፕላን እና መስኖ ልማት አስፈጻሚ ኢንጂነር ሳሙኤል ሁሴን እንደገለጹት ከሆነ የአጂማ ጫጫ መስኖ ልማት ፕሮጀክት በአማራና በኦሮሚያ ክልል አዋሳኝ ድንበር ላይ የሚገኝ ፕሮጀክት እንደመሆኑ መጠን የሁለቱን ክልል ህዝቦች አብሮ የመልማትና የማደግ እድል የሚከፍት ተስፋ የተጣለበት ፕሮጀክት እንደሆነ ተናግረዋል የመስኖ ፕሮጀክቱ ግንባታ በተለያዩ ምክንያቶች ተጓቶ በ2013 በጀት ዓመት የተጀመረ መሆኑን የገለጹት ኢንጂነር ሳሙኤል ይህ የመስኖ ፕሮጀክት ከ7000 ሄክታር መሬት በላይ ማልማት የሚቻል መሆኑንም ነው ያብራሩትም የፕሮጀክቱ ግንባታ እስኪ ጠናቀቅም 50 ሚሊዮን ብር የካሳ ክፍያ በጀት የተያዘ ቢሆንም ለ175 የልማት ተነሺዎች ከ95 ሚሊዮን ብር በላይ ተከፍሎ የ47 ሚሊዮን ብር ብልጫ አሳይቷል ነው የተባለው ይህ ከፍተኛ ገንዘብ ታዲያ ከመጀመሪያው እቅድ ውጭ የሆነና ከፍተኛ ቢሆንም የካሳ ከፋፈል ስራ አቶ ክፍተት እንዳለበት ተረጋግጧል ተብሎ እንደገና በተደረገው ጥናት አጠቃላይ የፕሮጀክቱ የካሳ ክፍያ ወደ 26 ቢሊዮን ብር ከፍ ማለቱን የተገለጸው በዚህ መረጃ ላይ ለመግለጽ የተሞከረው የመጀመሪያው የእቅድ ስህተት እንዳለበት ደርጎን የተገለጸው ጠርጠር በገንፎም ውስጥ አለ ስንጠር ይባላል መጠርጠሩ ግን አይከፋም ጸረ ሙስና ኮሚሽን ሆይ ይህንን ጉዳይ ለሀገር ስትሎ አጣሩት እያለን ከሙስና ጉዳዮች ወጣ ስንል ደግሞ በብርቱካን ሚደቅሳ የሚመራ ምርጫ ቦርድን እናገኛለን ቦርዱ ከሰሞኑ ምኢአድ ፓርቲን ማስጠንቀቂያ ሲሰጠው ሶስት የደቡብ ፓርቲዎችን ደግሞ የቦርዱ ስራ ላይ ጥያቄ አንስተዋል የመላው ኢትዮጵያ አንድነት ድርጅት ምኢአድ እስከ 25ት ቀን 2015 ዓ ም ባሉት አራት ወራት ውስጥም ጠቅላላ ጉባኤውን እንዲያካሂድ ነው የኢትዮጵያ ብሔራዊ ምርጫ ቦርድ ማሳሰቤ ሰጠው ቦርዱ ምኢአድ ሚያዝያ 9 ቀን 2014 ዓ ም ያካሂደው ጠቅላላ ጉባኤን አስመልክቶ በፓርቲው ተያይዞ የቀረቡ ሰነዶችን በቦርዱ ለሚወዱ ታዛቢዎች ከቀረበው ሪፖርት ጋር በማመሳከር ውሳኔ ማሳለፉን ባወጡ መግለጫ ላይ ያሳውቋል ፓርቲው በጠቅላላ ጉባኤ ያካሄደው የኦዲትና ኢንስፔክሽን ኮሚቴ የስራ አስፈጻሚ ኮሚቴ እንዲሁም የተጓደሉ የማዕከላዊ ኮሚቴ አባላት ምርጫ እጅ በማውጣት ማድረጉን ያስታወሰው ምርጫ ቦርዶ፣ ይህም በአዋጅ አንቀጽ አራት ኖስ አንቀጽ 3 መሰረት በየደረጃ ያሉ አመራሮች ምርጫው ግልጽ ነፃና ፍትሐዊ እንዲሁም በሚስጥር በሚሰጥ ድምፅ አግባብ መሆን እንዳለ እንዳለበት ከተደነገገው ጋር የተቃረነ በመሆኑ ፓርቲው ህጉን መሰረት በማድረግ በድጋሜ ጠቅላላ ጉባኤ ሊያካሄድ እንደሚገባን የተገለጸው በፓርቲው ጠቅላላ ጉባኤ የተካሄደው የፓርቲው ፕሬዚደንታዊ ምርጫ በአዋጅ መሰረትም በሚስጥር ድምፅ አስጣት ሂደትም ሚስጥሬ በመሆኑ እውቅና መስጠቱን የገለጸው ምርጫ ቦርድ በአንጻሩ የማዕከላዊ ኮሚቴ ቁጥር በራሱ በማዕከላዊ ኮሚቴ መወሰኑ ከህጉ ጋር ስለሚቃረን ፓርቲው በቀጣይ በሚካሄደው ጠቅላላ ጉባኤ ላይ በማስወሰን ለመተዳደሪያ ደንብ ማሻሻያ አድርጎ እንዲያቀርብ ሲል ነው ምርጫ ቦርድ ያሳወቀው ወደ ደቡብ ታዲያ ምን ተሰማ የሚለውን ስናይ ደግሞ የደቡብ ኢትዮጵያ ክልል ህዝብ ውሳኔ ሂደት ገለልተኛ ና ታማኒነት የጎደለው የሚል ቅሬታን የተሰማው የወላይታ ህዝብ ዲሞክራሲያዊ ግንባር የጋሞ ህዝብ ዲሞክራሲያዊ ፓርቲ ና ዞን ምክር ቤት አባላት ቅሬታቸውን በዝርዝር ለአዲስ ዘይቤ አቅርበዋል አዲሱን የደቡብ ኢትዮጵያ ክልል ለመመስረት ጥራ ያዝጠኝ ቀን 2015 ዓ ተምረት ቀጠሮ የተያዘለት የህዝበ ውሳኔ ምርጫ በከፍተኛ ደረጃ በቀጥታ እንዲሁም በተዘዋሪ የመንግስት እጅ ያለበት ገለልተኝነት ታማኝነትና ፍትሐዊነት የጎደለው ነው ሲሉ ነው ተፎካካሪ የፖለቲካ ፓርቲዎቹ ለአዲስ ዜብ የገለጹትም በተጨማሪም በገዢ ብልጽግና ፓርቲ አማካኝነት የቀረበው የክላስተር አደረጃጀት የመፍትሄ ሀሳብ ህገ መንግስታዊ ስርዓቱን ያልተከተለና መንግስት በሚፈልገው መንገድ ብቻ እያስኬሄደ የሚገኝ በመሆኑ ሊቆም ይገባል የሚል ቅሬታ ተሰማው ተሰማው በአኗኗር በቋንቋ እንዲሁም በአጎራባሽ ከማይገናኙ ዞኖች ጋር በአንድ ላይ በክላስተር እንዲደራጁ መደረጎ ህገ መንግስታዊ መብትና ለማክበር እንደሆነ በማንሳትም ህዝቡ ለዘመናት የሚያነሰው ህገ መንግስታዊ ጥያቄ ምላሽ አልተሰጠውም የክላስተሩ አወቃቀርም የሚገናኝ ነገር አይደለም ሲሉ ነው የጌዲዮ ዞን ምክር ቤት አባሎ አቶ ታዲዮስ አማሬ ተናገሩትም ለአዲስ ዘይቤ ውሳኔው ላይ ተቃውሟቸውን ያቀረቡ መቀመጫቸውን በውላይታ ሳይታ በአርባ ምንጭ እንዲሁም በጌዲዮ ያደረጉት ተፎካካሪ ፖለቲካ ፓርቲዎች እና የምክር ቤት አባል ለምርጫ የቀረቡትን ምልክቶች ላይ በደቡብ ብሔር ብሔረሰቦች ህዝቦች ክልል ስም የሚለው ቀርቶ ራሳቸውን ችለው በክልል መደራጀትን ፈልጋለን የሚል አማራጭ መኖርም አለበት እያሉ ነው በጉዳዩ ላይ ምርጫ ቦርድ ይህ መረጃ እስቀጠናቀረበት ሰዓት ድረስ ያለው ነገር የለም አንድ ፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና The Ling.